ተማሪ ሜቲ ዘሪሁን በደቡብ ምስራቅ ሸዋ ዞን ወሊሶ ከተማ የመጀመሪያ ደረጃ ትምህርቷን ተከታትላለች። በ8ኛ ክፍል ጥሩ ውጤት ማስመዝገብ በመቻሏ የኦሮሚያ ልማት ማህበር በቢሾፍቱ በከፈተው በፎቃ ቢርቢርሳ ሁለተኛ ደረጃ ትምህርት ቤት የመማር ዕድል አግኝታለች። በአዳሪ ትምህርት ቤቱ ጥራት ያለው ትምህርት መከታተል መቻሏም ተወዳዳሪነት አስገኝቶላታል። ሴቶች በመሆናችን ደረጃ ምንም አይነት ስራ ጫና የለብንም። እዚህ ከወንዶች እኩል ነው የምንማረው። ትምህርት ቤቴን ራሴንም ሀገሬንም እንዲሁም ለዓለም የምተርፍ ሰው መሆን የምፈልገው፣ ለወደፊት ደግሞ ዶክተር መሆን የምፈልገው። ሌላኛዋ ተማሪ ሲንቦኔም በተግባር የተደገፈ ትምህርት የማግኘት እድል ማግኘቷን ገልጻ ትምህርቷን ስታጠናቅቅም ዛሬ የዋለላትን ሕዝብ ለማገልገል ዝግጁ መሆኗን ትናገራለች። ይሄ ትምህርት ቤት የተገነባው በኦሮሚያ ሕዝብ ነው። እናም ደግሞ ስለዚህ እዚህ እንድንማር እድል ስለሰጣችሁን እናመሰግናለን ማለት ፈልጋለሁ። እኛም ደግሞ ከዚህ ተምረን ወጥተን እናገለግላችኋለን። በተመሳሳይ በአዳሪ ትምህርት ቤቱ የ10ኛ ክፍል ተማሪ ሆነው አብዲሳ ኩመላም ሙሉ የትምህርት ወጪው በኦሮሚያ ልማት ማህበር መሸፈኑ ትኩረቱን በትምህርት ላይ እንዲያደርግ ረድቶኛል ይላል። ምግብ እነሱ ትምህርት ቤቱ ስለሚችለኝም ዩኒፎርምም እነሱ ስለሚችሉኝ ደብተርም እስክሪፕቶም እየሰጡን ስላሉ አሁን ይህንን ከቤተሰቦች ቀንሽ ያለው ማለት ነው። እዚህ ከተማርኩ በኋላ ደግሞ ጥሩ ውጤት ካመጣሁት እኔ ወደፊት መማር የሚፈልገው ሜዲሲን ነው። ሜዲሲን ተምሬ ህዝቡን ማገልገል ለሚፈልጉ ነው። የልማት ማህበሩ ያለፉትን 26 ዓመታት የማህበረሰቡን ችግር ለመቅረፍ በንጹህ የመጠጥ ውሃ፣ በትምህርት፣ በእናቶች ሞት ቅነሳ ብሎም የገጠር መንገድ ግንባታ ኃላፊነቱን ሲወጣ ቆይቷል። ከስድስት ዓመታት አስቀድሞ ባስገነባው አዳሪ ትምህርት ቤትም አመርቂ ውጤት ያስመዘገቡ ተማሪዎችን ማፍራት ችሏል። ሁለተኛ አዳሪ ትምህርት ቤት የሆነው የፎቃ ቢርቢርሳ ሁለተኛ ደረጃ ትምህርት ቤት ተተኪዎችን ለማፍራት ተስፋ መሆኑን የተናገሩት የማህበሩ ዋና ዳይሬክተር አቶ ደጀኔ ኤቴቻ ናቸው። ባለፉት ስድስት ዓመታት በእነዚህ አዳሪ ትምህርት ቤቶች የተማሩ ልጆች በተለያዩ የዓለም ሀገራት መማር እንዲችሉ ተደርጓል። ወደፊት ተተኪ አመራሮችንም ለማፍራት ዛሬ ካሉት በተሻለ ሁኔታ የኦሮሞን ባህል ጠንቅቀው የሚያውቁና በብቃት መምራት የሚችሉ አመራሮች ይወጣሉ ብለን እናምናለን። ለተግባራዊነቱም አርሶ አደሩንና ሰፊውን ሕዝብ ላበረከቱት ሁሉ ምስጋና ማቅረብ እፈልጋለሁ። በትምህርት ቤቱ ምርቃት ስነ ስርዓት ላይ ንግግር ያደረጉት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበርካታ ውጣ ውረድ እውን ለሆነው ሁለተኛ የኦሮሚያ ልማት ማህበር አዳሪ ትምህርት ቤት ረት ላደረጉ ምስጋና ያቀርቡ ሲሆን የማህበሩ ተግባር ፍሬ እንዲያፈራ ተተኪዎቹ ትጋት ይጠበቅባቸዋል ብሏል። ሎን ደር ሎነማራጅ ሴና መታሳ ለፈካ ደርባጅ ያለፈው ትውልድና አሁን ያለው ትውልድ የራሱን ታሪክ አስቀምጦ ያለፈ ነው። የበታችነትን ሰብሮ እኩልነትን አረጋግጧል። ማህይምነትን አስወግዶ እውቀትን፣ መከፋፈልን ሰብሮ አንድነትን ገንብቷል። ዛሬም እናንተ ተተኪ ትውልድ ይሆናችሁ የትላንቱን ችግር ማውራት ሳይሆን አሁን የሚስተዋሉ ችግሮችን ከመሰረቱ በመቅረፍ ለኦሮሞ ሕዝብ፣ ለአፍሪካና ለዓለም መፍትሄ እንደምትሆኑ አምናለሁ። በክልሉ መንግስት ስም አደራ የምሰጣችሁም ጊዜያችሁን በሙሉ ለሕዝቡ የተሻለ ህይወት እንዲመጣ የተሰጣችሁን ትልቅ አደራ በእውቀት ራሳችሁን ለመገንባት ትኩረት እንድትሰሩ መልእክቴን አስተላልፋለሁ። ኢማና ጉዳ ስንት ከነም በረቹ ቋቹ በኩምሳን ኡፉቱቡ ዋንቴፍ ይሰረት ጥየፈተኔ አከውጀተን አስማን አምሰኮ እስኒ ደበርሱን በርባል። ማህበሩ ለገቢ ማሰባሰቢያ ካዋለው ሎተሪ 60 ሚሊዮን ብር ያሰባሰበ ሲሆን ለባለ እድለኞችም የእጣውን ሽልማት አበርክቷል።